ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ ካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ። ባለሙያዎች የመድን ዘርፍ የተከፈለ ካፒታል ጭማሪን በተለያየ መልኩ እያዩት ነው። ባሳለፍነው ሳምንት መጨረሻ ይፋ በሆነው እና ከመስከረም 5 አንስቶ ተግባራዊ መደረግ መጀመሩ የተነገረው የኢትዮጵያ ብሔራዊ ባንክ መመሪያ የመድን ሰጪዎች ወይም የኢንሹራንሶች ዝቅተኛ የተከፈለ ካፒታል ወደ ግማሽ ቢሊዮን እንዲያድግ ሆኗል። በመመሪያው መሰረት ዝቅተኛ የተከፈለ ካፒታል አሁን ካለው 75 ሚሊዮን ብር በ567 በመቶ እንዲያድግና 500 ሚሊዮን ብር እንዲሆን ተወስኗል። በዚህም መሰረት ለጠቅላላ የመድን ዘርፍ ይጠየቅ የነበረው 60 ሚሊዮን ብር ዝቅተኛ ካፒታል ወደ 400 ሚሊዮን ብር፣ እንዲሁም ለህይወት ነክ የመድን ዘርፍ የሚጠየቀው ዝቅተኛ የተከፈለ ካፒታል ከነበረበት 15 ሚሊዮን ብር ወደ 100 ሚሊዮን ብር እንዲያድግ ተወስኗል። ይህም ማለት ሁለቱም አይነት የመድን ዘርፎች ዝቅተኛ የተከፈለ ካፒታል በ566.6 በመቶ ይጨምራል ማለት ነው። በስራ ላይ ያሉ የመድን ሰጪ ኩባንያዎች የተቀመጠውን ዝቅተኛ የተከፈለ ካፒታል በአምስት ዓመታት ውስጥ ማለትም እስከ እንደ አውሮፓውያን አቆጣጠር እስከ ጁን 30 2027 እንዲያሟሉ አክሲዮን በመሸጥ ላይ ያሉ አዳዲስ መጪዎች ደግሞ ስራ በመጀመሩ በሰባት ዓመታት ውስጥ ይህንኑ ካፒታል እንዲያደርሱ በመመሪያው ተነግሯቸዋል። በመመሪያ መውጣቱን ተከትሎ ባለሙያዎች የተለያዩ አስተያየቶች እየሰጡ ሲሆን ካፒታል ጭማሪው የዘርፉን እውነታ ከግምት ያላስገባ ነው የሚሉ ድምጾችም ሰምቷል። አሁን ባለው እውነታ በተሰጠው አጭር ጊዜ የተባለውን አዲስ ካፒታል ለማሟላት የሚቸገሩ እንደሚኖሩ የሚገልጹት መመሪያውን በአሉታዊ መልኩ የተቀበሉ ባለሙያዎች መመሪያው ምናልባትም ጠንከር ያሉ እና የተሰባሰቡ የመድን ሰጪዎችን ለመፍጠር ያግዛል ሲሉ አስተያየታቸውን ለካፒታል ሰጥተዋል። እነኛ አስተያየት ሰጪዎች የሚከራከሩት ባለፉት 2 እና 3 አስርት ዓመታት በመድን ስራ የተሰማሩ አብዛኞቹ ኩባንያዎች የተከፈለ ካፒታላቸው በእነዚህ ሁሉ ዓመታት አሁን እንዲደርስ ከተቀመጠው መጠን በእጅጉ ያነሰ ነው ብለው በዚህ አጭር ጊዜ እንዴት 500 ሚሊዮን ሊደርስ ይችላል ሲሉም ተከራክረዋል። በሌላ በኩል መመሪያውን የሚደግፉ ባለሙያዎች እንደሚሉት መመሪያው ተገቢ እንዲሁም መጠኑ ያነሰ ነው ይላሉ። አቅም አለ ይደረሳል የሚሉት ባለሙያዎች ለ20 እና ለ30 ዓመታት እየሰሩ ያሉ አብዛኛው የመድን ሰጪ ኩባንያዎች የባለ አክሲዮኖች ናቸው። መጠን ከ100 እና ከ200 አይበልጥም። በመሆኑም ባለሀብትን ያሳተፉ ሲሉ ካፒታል በሚያድግበት ሁኔታ ያነሳሉ። 1000 ባለ አክሲዮኖች ያለው አንድም ኩባንያ የለም። ለምን ይሄ ይሆናል? ህብረተሰቡን ማሳተፍና ካፒታልን በማሳደግ የመድን ዘርፉ ይበልጥ አገልጋይና ለሀገር ጥቅም የሚሰጥ መሆን አለበትም ይላሉ። እነኚሁ አስተያየት ሰጪዎች እንደሚሉት በሀገሪቱ ያሉ ሁሉም የመድን ሰጪ ካፒታላቸው ተደምሮ 20 ቢሊዮን ብር አይደርስም ብለው በሀገሪቱ ጥቅል ምርትና ኢኮኖሚም እያደገ ነው። የሀገር ውስጥና የአገልግሎት መጠንም ከኢኮኖሚ ጋር ማደግ አለበት። በመሆኑም የመድን ዘርፍ ያለውን በሚመጥን መልኩ ማደግ አለበት ሲሉ መመሪያውን ተግባራዊነት ይደግፋሉ። ከሌላው ዓለም በተለየ የእኛ ሀገር የመድን ዘርፍ ያላደገው በኩባንያዎቹ አዳዲስ ስራ የማስተዋወቅና የጠራ የታከለበት ቢዝነስ ባለመሰራቱ ነው የሚሉት ባለሙያዎቹ፣ ይህንን መቀየር ያስፈልጋል። ውድድርም ወሳኝ ነው። ለዚህም አንደኛው መሳሪያ የካፒታል መጠን ነው የሚላሉ። አድማጭ ተመልካቾቻችን፣ ለዛሬ የያዝነው መረጃ ይህን ይመስላል። ለተጨማሪ መረጃዎች የማህበራዊ ገጾቻችንን የፌስቡክ፣ ትዊተር፣ ቴሌግራም፣ ኢንስታግራም፣ የካፒታል ኢትዮጵያ ዌብሳይትን እና የካፒታል ኢትዮጵያ የዩቲዩብ ቻናልን ላይክ፣ ሼር እና ሰብስክራይብ በማድረግ ተከታታይና ፈጣን መረጃዎችን ይከታተሉ።